ወንድሜ ወዴት ልሰድ? ወንድሜ ተናገርከ? ወዴት ልሰድ ይያልኩ ነበር? ሰው ያልበዛበት ገስተውስ ልሰድ? ኦ በኔ ምርጫ ነው? አዎ አንተ ምርጫ። ምንም እንዳታስብ አንድ ቆንጆ ቦታ ወስደሃለሁ። ገረመው ባላለሁ። ገሬ ልትለኝ ትችላለህ። ዳኝ ምን አልክ? ጊዜው ነካገር ቆጣ 12 አመት ነው። ኦ ትንሽ የሚባል አመት አይደለም። እውነት 12 አመት የመከራ ጊዜ አሳልፈው። ወንድሜ ባለፈው ነገር አትጸጸት፣ ምክንያቱም ከፊት የሚመጣውን ያበላሽብሃል። አትሳሳት፣ መጪው ጊዜ የሚለካው ዛሬ በሰራው ስህተትና ትክክል። እሱስ ልክ ነህ። በጣም ቆንጆ ቤት። ቀድም የሰጠኝን ዶላር ነበር ያልከኝ? ዘርዝረውና ስልክ ገዝተልኝ ሲም ካርድ አስከፍቶኝ። በጣም ጥሩ፣ ይዤልህ እመጣለሁ። ምንም አታስብ። በጣም እንዳታስብ። እሺ፣ ቁልፍን ካ ሄሎ መኖር ምን ካለው ወዳጅን ፈልጌ በመልከላ አድራሻ እገጣው ተፈልጋለሁ እንዴ? ጽጌ ነይ ሰው ላስተዋውቅሽ። ጽጌ ዳኝ፣ እባክሽ ፈቃደሽ ከሆነሽ አብረሽ የምትመገቢው ትበላለች። እኔ ቁጭ በይ። አይ አሁን ቅምሳ ነው የበላሁት፣ አመሰግናለሁ ብሎ ቁጭ በይ። ስትባይ ቁጭ በይ ነው ደግሞ ሰው ለመብላት ብቻ ነው እንደሚቀመጠው። እኔ ቁጭ በይ።
ላይ ስንት መጣሽ? 12080 ያውንስ እንግዳ እንዴት ነው? ምንም አይደለም። ግን ትንሽ ከበድ ይላል። ደሞ ይትመዝነሽ ሆነ የከበደሽ? አዎ ሶላ ማቁ ደሞ የመመዘን ያስፈልጋል። ካዩ መገመትኩ ቀላል ነው። በዚህ ዘመን ግምት ታንጂ ጽጌ ህይወትሽን ከግምት አውጪ ወይስ እኔ ሳላውቀው ጉምሩክ ሰርተሻል? ተባክ ተነስተል አልጋልቋል። አልጋርንም ይፈልኩት ምግብና መጠጥም ከሆነ አልቋል። ምን ነው ልታባረ ይፈልክን? አረ በፍጹም ምን ልታዘዝ? እዚህ እናንተ ጋር ያረፈ አንዱ ዳጅ ነበር። ዳኝ ይባላል። ታሁት እኮ ለቆጣ። አዎ ቻው ደና ሁኑ ብሎን ጧት ለቆጣል። እንዴ ሳይረገኝ ይያ ምን አውቅ? እንዴት ያለ ጥሩ ሰው መሰለ። ዋንደና መጣውታች ይሄ ሰውዬ ምን እንደናፍጦ ነው? ስማ አራን እንጃለ ያልኩት ነገር ሳይውል ሳይደር ይኸው ተጻፈል። የቱ እኔ ሰውዬ ከብዶኛል አላልኩም? ይሄን ሰውዬ አይተሽው ነው እንዴ? ይሄማ እኮ ከመክበድን በላይ ነው። ጆንኛ አይደል እንዴ? እኔ ይሄን ሰውዬ አላልኩም ዳኝ ነው ያልኩት። ትላንትና አብረውም ሳይበላው ታይ ታይ ዝግ ምን ከምንድን ነው ታገናኘው? አኔ አይደለሽ ካ አራቴ ክፍሉ ገብቶ እንቀርጎ ቢገለውስ? አንተ ምንድነው የምታወራው? ራስ አይደል እንዴ ይጣራው? አይገለው አሁን እኮ ራሳችንን ሞታችንን የጠራን እየሞትን ያለው። ቆይሽ ሄደልኝ ቢያዩስ? እንዴት ያውነ ቀስ ብለ ሄደል የሚሉትም አዳመጥ ነው። ደሞ በኋላ ፖሊስ ጣቢያ ለፖሊስ ጣቢያ ከመትንከራተች አሁን በጥልቀት መረጃ መያዝ አይሻልሽ? ጎበዝ የኔ ጀግና ነይ ነይ እንት ራስን ፈልጌያቸው አሁን የምናባክነው ጊዜ ነው። እውነት ዛውን የነገሩን ባቅ ባቡቺ የጀመርኳቸውን ጉዳይ ሳልጨርስ ህይወቴን አደጋ ውስጥ ጥላለሁ። እንድትፈልጋቸው አልነገር የልታችን ማለት ነው። ምግብ ከፈለጋችሁ ለ የሚበላ የሚጠጣስ ምን እናምጣላችሁ? የተባበራችሁ እንደሆነ ይገባል። ግን ባካችሁ የግል ፕራይቬሲ ናት። አሁን ስለማታስፈልጉን ክፍሉ ለቃችሁት ወጡ። እነዚህ ሰዎች ምናቸው ማላማሪ ቤት መቀየር ይኖርብናል። አታስ እነሱን ደግሞ ይመጡ። ቆይ ለምን አይሆንም? ለምን አይሆንም?
بيتكو يني مسلني بغزا بيتي دمو يتساققونا يدنغطكم انا نوري لبني مشي ترغادي بمتو من يون نغير كلن نغير بديمقراسي منغير مفتاح مثال يا ابن اندزي ستي يا سويه بيسمعش من ما يرجش مسلش يسمعنا من يمطال اكو ما سبو راسو كبل سويه وقلب بلا شايفه شو جيب يكون لي مثلا ارى جيب يا امرا عافش المياز بتاعي ما قالني ليلى نغير مكياس تي ليلى مونتياس ما تي متى وندمي قوي اهو نور اللي متى ايه يوم تكشي انت نو شنقلاتي وجبي ارى واستغر طفره يدرس يا انت عند قد فرمت متعصب لهال راساتكم ماكاوياتكم ما تنفش رفشات رايد لهولاتكم سلام من بيتكم دانيك في طبقاتكم ايه يا فاند كان يسبلناش የፈለኳችሁ ልጅም እንደናት ተሰውስ ነው በዛው መስታፍ መስአንደር ስለሆነ ሊና ጎርደን የታደረሽ ለሀገራችን ደማችን ነው ያፈሰሰን ትልልቅ የሚባል ጦርነቶች ላይ ተሳተፈ በዚህም የተነሳ ሰላም ለማስከበር ወደ ኡጋንዳ ተጠቀመ ጎርደን የፊት ላይ ተቀባሳ ዛበለን በርንበት ወቅት እየደረሰበት አደጋ አንኔ ነኝ ምስኪን የሰው ሀገር ሰዓት ነው የጠበሰው ምን ያራት አመት ጻድቅ እንዳለች ቻት ሄድኳት ልጅነና ቤተሰቦች ለማግኘት ነው የተመለሰው አይዞ እንጸልይላለን ትገናኛለን አመሰግናለሁ ለውካላ አስቸገርኩት በተወሰነ ጊዜ ይልቁ አረ ምን ችግር አለ እስከፈለከው ጊዜ ድረስ ነው እውነቱን ነው ምንም ችግር የለውም እስከፈለከው ጊዜ ድረስ ቆይ በድጋሚ አመሰግናለሁ ስለተረዳችሁ እንደስ ግን አሁን ብቻ ነው እንዴት የሚያሳዝኑ ሰዎች ናቸው? እነሱ ብቻ አይደለም የሚያሳዝኑት እቺማ ሀገር ታሳዝናለች። ደሞች ሀገር ምን ሆነች? በጦርነት ስም አይደለም እንዴ ስንቱ ጀግና በየጥሻው ወርቆ የቀረው? የሚገለው ወንድም የሚሞተው ወንድም ማን ነው ጀግናው? በል እኔም ፖለቲካ አታሰራል። ይሄ ፖለቲካ አይደለም ሰውነት ነው ኢትዮጵያዊነት ነው ገባሽ? አሁን ይገባኝ ልንገር? ምን ገባሽ? አፕሊኬሽን ታበራለ መኪናህን አስነስተ ወደ ስራ። በቃ ተጠቅመሽ ቢን ስትጨርሺ አውጥተሽ ልትይኝ ነው? አንቺ ራሱ ኢትዮጵያዊሽ። ጋር ልትገመው እንዴ? አራት ትርገም እኔ ራሴ ወጣ። ይዳ አግንቻቸዋለሁ ብቻ ብለ መጠርጠሩስ እውነት እንዴት ናቸው? ጥሩ ሁኔታ ላይ ነው ያሉት?
يدرو بيتاچو هيجي نبر كذا سفر لقاو ليلا سفر بيت گستو يمينورت اندي ناتشو عند لاي ناتشو او عند لاي ني يمينورت لجيس بيتون ياسايي لج عند لاي اندالو انجي سلالو بتو نيتا نكرين مالت بيتو نيتوال او قنجو بيتو انداسفكو كچگرو توال وندم كلب اند كفته سميتشالو كفكرك لي دمو نغ بيت مغبات تشلال اي انا راسي يدال راسن ادغا لا يمطال ايونو بفصم كزي بلا يمتاغس حالچلي لجي بتام نافقانيالچ راسي يدال امسكلال ይቅርታ አረበሽኩማ። ኧረ በፍጹም። ይቅርታ ግን ከረበሽኩ። ከነጋን ነው ብለው እራስ ካስፈለገ ላብቃል። ስላሰብሽልኝ አመሰግናለሁ። ምንም አይደለም። መብላት ግን አለብኝ። በጣም ነው ታ ራሴ ነው ያዘጋጀሁት። እኔ ምንሽ ተነጋገርን አላየሁትም የት ሄዱ ነው ወደ ስራ ይባ ልጅ አለሽ በጥሙ ከማ ማን ጥያቄ ጠየቅሽ እንዴ? አሁን ግን ሸጫው አንገባኝ ካንድ ነጭ ነበር ወለድኩት አራት አመት ሲሞላ አባቱ ካንየም ከሱን በላይ በጣም ወደደ ከኛ ነጥሎ ብቻው ነው አባቱ ማለት ፈለገ لكن لا غير لنين كفلو زيتو بتام ازنال منم عدل وايون انت دس بلاك من تگنتو ياو نگد جي لا گنيا تاد لزانا واو بتام دس يلال اناتو اگنالچ አዋለች በጣም ነበር ማለት ግን ያውን ስካውን ደስ ተብቀኛለች በየተስፋላለ በሷም አልፈርድባት ምን ፈልገች ነገር ብትረብ ብቻው ልጄን እህትና ወንድሜን ካገኘሁ በቃኝ ግን አውቆም ይስከረ አይ አሰደገኝ ብቻዬን ሜለ አመሰግናለሁ ለተብርሽ ና Thank you.
ዳኒ እህት በህይወት አለ አለ ዳጭ ምን ገሰከ ايو بانت موتين يا كبر بانت نفس واغات دلانتن واكشتي اندزي اتوي انديت متى موت كتبلو يدم كاسابلتن دنگست متى انديت لمن گني نغر انديت هنا تاريخو بزونو تنيش لرغاغانا نغريشال ان من اني لومن دي كلامن ما يدرت اهون يمطال ምን ልጅከን ማለት ተስማምቷታል ወይስ ከስታልሽ ተቆራለች ምንም አትልም ሰላም ልጅ ያለበት ሁኔታ ስላልተመቻቸልኝ እንጂ ሁልጊዜ አስብሽ ነበር ሁሌም በልቤ ውስጥ ነበርሽ ታኝ ለምን ግን አይበቃ እነቱም ተረጋጋና ሁሉንም ነገር እናወራለን በቃ ትንሽ ተረጋጊና በኋላ እናወራለን እሺ ይቅርታ መጣጥብ የቤት ልውሰዳት እና ትንሽ ተረጋጋ ነው አንተ ምን ታትፈልጋለ አይ ይቅር መጣምስ አሁንስ ብለን ነው የምንነግረው መጀመሪያ ራስሽ ተረጋጊ። አየር ሳቢ። ልቀቂው። እንደገና ባህል ሳቢ። ልቀቂው። መጀመሪያ መረጋጋት አለብሽ። ምንም ነገር እንዳታበላሽ። እሺ? ለቃበይ ረጋበይ። ያው እንደምታውቁት ከዚህ ሰላም ለማስከበር ከሄድን በኋላ ከተለያዩ ከአፍሪካ ሀገራት ከመጡ ወታደሮችና ከአውሮፓ የመጡ ወታደሮች ማለት እንደምንደግነን በዛ መሃል ግን አንድ የግኒ ወታደር የነገረን ጫውታ ጉረት ይሳብ ምን ነበር እዛ ለምታደሩት አብዛኞቻችን ደሞዛችንም ሆነ የህይወት ዋስትናችን ከፍለን የተባበሩት መንግስታት ድርጅት አንድ ወታደር ሲሰዋ እንዳማማቱ ሁኔታ ለቤተሰቦቹ ከአንድ ሚሊዮን ዶላር በላይ ከፈለ። አብዛኞቹ የአፍሪካ ወታደሮች የውሸት ሞት ነው ያሉ ማለትም በተቃጠሉ ሬሳዎች
ከፍተኛ ፍንዳታ በደረሰባቸው ወታደሮች ላይ መታወቂያቸውና ልብሳቸው በመቀየር አውሮፓ ካሉ ደብች ከተደመ ወደ ናማን ጊዜ እኔና ጓደኛዬ ይሄን ነገር ለማድረግ እያሰብን ባለንበት ሰዓት ላይ አካባቢያችን ላይ ከፍተኛ ፍንዳታ ተከሰተ። ጓደኛዬም ከፍተኛ ጉዳት አስተናገደ። አብሮኝ የነበረው ማን ታደርስ ነበር? እኔ ግን ምንም ጉዳት ደርሶብኝ ስላልነበረ ይሄን እድል ለመጠቀም ጓደኛዬ አማከረኝ። ነም የተሰዋውን ወታደር መታወቂያና ልብሱን በመውሰድ ከነበርኩበት አካባቢ ሚገርም ታሪክ ነው። ከዛ ነው ልትሄድክ? ከዛ በኋላ ያለው ነገር ሎሪ የማይመች ብቻ ከአንድ አመት ልፋትና ድካም በኋላ እንደምንም ስዊድን ገባ። በቃ ጥሩ አስተማማኝ ነገር እስኪፈጠር ድረስ ዘብኩ። ወንድሜ አንተ ብዙ መከራ ብታይ እኛ ግን እግዚአብሔር ይመስገን ህይወታችን ተቀይሯል። እኔም እኮ ሐሳቤ እናንተ የተሻለ ኑሮ እንድትኖሩ ነው ዋጋ የከፈልኩት። ስለዚህ ምንም ያስጨንቅሽ ይሄ ለወሬም አይመችም። ግን እናመሰግናለን። እኔ እባክሽ ልጄ በጣም ናፍቀኛለች። ወይ ያለችበት ውሰጂኝ አሊያም እንድትመጣ አድርጊ። ምንድነው ችግር አለ? ልታጠጭ ልጃ ምን ወይ ስራ በዚህ ሁኔታ እንዴት ብዬ ነው ተረጋግቼ ስራ የምሰራ? እና ሁለታችሁም ቀርታችሁ ቤት ተዘግቷል አይደል? እሺ እኔ እሄዳለሁ። አንቺ ግን እዚህ ያለውን ሁኔታ በሚገባ ተቆጣጠሪ። ምንም አታስብ፣ ሁሉም ነገር ይስተካከላል። ሰላም አለ። እስኪን ገል ስታድክ ማለት ተመስል ምስጋሩ አንተ ነበር። አላማ ከማመጣ በራስ መተማመን ማሳቀር አንተ ነበር። አማን ብዙ ተሰቃየች። ቀን በሽታ
ልደርስ ይባላል እንዴ ሳይመት አጣው ይሁን ነገር ገጥሞት ሲባል የሰይጣን ጆሮ ይደፈን ምንድነው ተማረትበት ሳይዴ ይሄ ነገር ምኑ ነገር ወደድሽው እንዴ አንተ አብዳሃል እንዴ ታላቅ እህት እኮ ነኝ እሺ በአግባቡ አነጋግረኝ ቢሆንም ይሄ ነገር ሌላ ነገር እንደተረጠረ ያስገድደኛል አንተ ስነ ስርዓትህን ያዝ እሺ ታጥ አሁን ቀደላል ማድረግ አልችልም ለምን ታንጊ እኔ ከዚህ በኋላ አንተ መሆን አልችልም ታንጊ ኮለም ክነሱን ካሪር ከተጋፍጭ ምን እስቲ ድጋሚኒ እነታው እኔ እውነት አይደለም እሺ ይሄ ክደት ይኸውልሽ ከሌላ ሰው ጋር ተኝተሽ ቢሆን ኖሮ እውነት ነው ልልችል ነበር እሱስ እንዴት አንቺ ገላሽን ተመኘው አንቺስ አብረሽው ስትተኝ እኔ ትዛለልሽም ነበር ንገሪኝ አንቺ ቁዳኝ ሞተ ነበር ምናልባት እህትና ወንድም ባይኖር ኖሮ እኔ ራሱ ሞቼ ይሆን እንደዚህ ሆነሽ ከመጥነሽ ብትሞች ይሻል ነበር እሺ Thank you.
ይሻለኝ ነበር አለኝ። መነንዬ ስለተናደደንም ቢሆን ሲረጋጋ የተፈጠረውን ነገር ቁጭ አድርገን ስለነገረው ይረዳናል። አታልቅሽ ባክሽ። ይረዳኛል ብለሽ ታስቢያለሽ? አዎ ምንም አታስቢ፣ ይረዳናል። በይ ንገሪኝ እስኪ ምንድን ነው ያለሽ? ንገሪኝ እስኪ። በይነ የተፈጠረውን ነገር እያንዳንዱ ነገር ትነግሪኛለሽ። ነይ ነይ እንግባ። ነይ ነይ ተነሽ። ጠባሳውን የቀረው እንጂ በቀደሙ ሰው እየቆም ሰው። አይ እኔ ወደ ስራ ልሂድ። እሺ ወይ ምን ያህል ምን ያቀብላል? እኛ አሁን ብለን ያደረግነው ነገር ነው እንዴ? ሞቶ እንደነበረ ረስቶታል? ተው ያሬድ፣ አሁን ያለን በጠቅላላ የመጣው በሱ ሞት ነው። የነበርንበትን ረሳው መሰለኝ። ቆይኛ ሙት ብለን ነው እንዴ ሞት? አንተ ባክ ስትናገር ስርዓት ይዘህ ተናገር። አንቺን እኮ ነው ሙቻ ያለሽ። ደግሞ አንቺ ለሱ ተደረበሽ ታወራለሽ እንዴ? ምን አማጣማና ባካችሁ እትናደጅ። ጸባውን ታቀየለ። አንቺ ነሽ እዚህ ሁሉ ነገር ውስጥ እንድገባ ያስገድርሽ። አንቺ ባታስገድጂኝ ኖሮ ያሬድን አላገባውም ነበረ። ተይ እንጂ መና፣ እንዴት አይነት ሀዘን ውስጥ እንደነበርሽ አስታውሽ እንጂ። የፈለገ ሀዘን ውስጥ በሆን ኖሮ ያሬድን ላገባው አይገባም ነበር። ትላንትን አትርሽ፣ ብዙ ነገር እኮ ረድቶሻል። አንቺ ነሽ እኔንም እሱንም ያረከሽን። አይደለም እንዴት ተናገርኩት? እኔ ፊት በዚህ ሁኔታ ልታናግራት አይገባም ነበር። እንዴት ለምን እንዳገኛት ላስታውስ? በጣም አባባሽ እኮ። ለምን እንደዚህ የምታካብችው? ቆይ አንተ እሱ በመምጣቱ ምንም አልተሰማህም? ይሰማኛል፣ ግን ያን ያህል አያስደንቀኝ። መች ነው እንደዚህ ድንጋይ ራስ የሆንከው? እየሰደብሽኝ እኮ። ልመታህም እችላለሁ። አሁኑኑ ሄድ፣ አባብለህ ይቅርታ ጠይቃል። ኧረ በጣም እያካበድሽው ነው። ትዕዛዝ ነው። በሰላም በጣም ከባድ ነው። የሚንቀሳቀሰው ሰውነት ብቻ ምንም ይቀር ምንም። ፈጣሪ ያሳለፈ ጊዜ ቀላል የሚባል ለመናገር ቃላቶች
يعني ود باكش نسي ابي الناس قيمك شو قال كن من لا ادرك موته تكبر يتبال سوي دنگت سغا لبسوا تاكبي سيون مو نون عطاو غرا غباي انا نانت عند لي مو نال نبربل من انا باكش نسي ابي انا قويا لانش انديت نو مشتو ندك دمو اسالفناچو ني مكراقن تشاست أني وانت النبات ما أسبر على نور كتير مكراك زين. ممكن تجاوبه من دم يستم سين فوق على كيد. أباكش. لقى سونا تاجو. دم ولا داني دم ما تنا جو قال كبير. هاد قاعد هتشني قارتشن. كن عندنا قارن تارقني فلك. إيش من لا تقولش. أباكش فلك شو ضايقي. عندت فتاين فلك. كذي بلاك غفاتش عندنا نوافلك ايه النجار ولتنيا ان انا صوم ان نكاغرم تبابلنا لا لا بزا مناز زيقا اش بن بس تنش كذي اش لا قلب تشا ستتشالو ولك ايك اني نانت وسط الجي نفسالج حدمو ابر عندنا نور يدرك تنج واكاين ماركا شاطر ركاش النود متجلطوا بيتدرجوا نجار. بك هي متقرشة وصاي. من ليه تفلق على؟ إيش؟ بيانس ترجع الناس بيبت. الناس بيتقرشال. لا تكتب. بكش منا. بك رام بجيمون تنقل. كوني ستشي دستي بك يبالي تدستي كانت ليلى كونيسيت كامنو رجلا يا ريتن كانتوجي كامنم كامنو رجلا اباكشن انتم كاتا يا ريتن موتبنا سكامشين جنكل اتيوس ما هو نغوتش يتناقش بارش امني انا يا ريتن تشي داني دام يتفنجل بقى كازي تاريخ ما راق افلقال
ነገር ሸሽተሽ አትርቁ ነገር ስትጋፈጭ ወሮ ትከተል ታይ ወክሽን ይሄን ነገር አታርቂ ካዘን የምከፍላችሁ 5 ሳንቲም ቀጣል ቀቁ እዚህ ታሪክ መውጣት ፈልጋለሁ አንቺ أنا أشبك أنك زي ما روش هالسبب. ወንድሜ መጣ ትላንትና እኮ ዝም ብለኝ ይርክ በሰላም ነው አዎ በሰላም ግባ ላምሰግናለሁ ግባ እልሽቲ ከዚህ በኋላ መደባበቁ ከኔ የበልጥ ወንድምሽን በደንብ ልብቶቹ እኔ የሚያከባው ስራቃ ከዚህ በኋላ ከእናንተ ጋር ተቀምጬ ሰላማችሁ ለነሳችሁ ለዚህ ነው መጣሁ ወይ ወንድሜ ታው እንጂ ገና መጣህ ብዬ ሳልጠግብ ተባክሽ ولكنني لم أكن أعلم أنني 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 لم أكن አንዴ ብቻችን ነው ደናንክ ሰላም የልጄንም ቀብር ቦታ ልታሳይኝ ትችያለሽ ስቀየው የመጣ አጭ ተብቅሻለሁ
ቅድም ያልከው ነው ትሁን ትይር ነው ዝም ቀረኝ ይሄ ጂቦ እህት እና ወንድም ነው ተባባሪ ነው ማለት ነው ምን ትላለህ ሰዶ አልገባኝ እቺ ጠይቂያለሁ እና ሱን ፈተሽኝ ልታገኝ እባክህ እንደስፋት በለ አንተ ከሄድክ ጀምሮ ህይወቴ በጠቅላላ በመከራ የተሞላ ነበር ሁሉም ምን ተወና አንተ አዲስ ህይወት ጀምር የትኛውን ገላሽን ይዘሽ ልትመጪ ከሱ ጋር የተጋደመ ገላሽን የኔን ፍቅርና የልጅን ጽንስ የተሸከመውን ገላሽ የትኛው ወዲሽ ያዋጣሽ እውነቱን መንገር የትኛውን እውነት ነው መጋፈጠው? እያንዳንዱን ቀን በስቃይ ያሳለፍኩት ስን እውነት ነው? ንገረኝ የትኛውን እውነት ነው? ተረጋግሽ። አንተን ማላግኝተው ራሴን አጥፋለሁ። ይሄ ደግሞ እውነተኛ ቃል ነው። አሁን ዳረስኩበት ተሰማ። እንዴት አደርክ? ዳኝ ክፍሉ የለም። ስልኩም አይሰራም። ክፍሉ ሄደ ነበር? ቤት በኩል በጓሮ አንዳንዴ ለሆነ ነገር ጥያቄ አታብዥ። እሺ ይሁን። ዳኝ የት እንደሄደ የምታውቂው ነገር አለ እንዴ? አዎ በደንብ ነው። ማታ እኮ አብረን እራት በልተን ወይን ጠጥተን እንዳይከፋ አጽናናውትና በርግጥ ጠዋት የት እንደሄደ አላየሁትም። ግን ማስተውሻ ትቶልኝ ነው። ምን ብሎ? አንድ ቦታ ደርሼ እመጣለሁ እንዳታስቢ። ና አረፍ በላ ሻይ ቡና ትላለህ። እሱ ሳይሻለኝ ቆይ እንዴት አምነሽ ብቻቸውን ትልኪያቸዋል? ይዟብ ይጠፋስ? አንተ ልጅ አትነጫነጭ። ይልቅ መፍትሄ ብትፈልግ ያሻል እኮ። ምን አይነት መፍትሄ? ንጉሱን ደውለህ ጥራ። ንጉሱ ደግሞ ምን ይሰራ? እሱ ሲመጣ አብረን ብንሰማው ያሻል። እንዴት ዋላችሁ? እንዴት ናችሁ? ታውቁ ምን እንደባለ? ጽጌሬዳ ምን? አስቸኳይ ጉዳይ የማወራ ነገር አለ። አንዴ ብቻችንን እናውራ። በልጅ ሞት በጣም አሰብኩት። የዚህ ሁሉ ዘመን ልፋት የሚፈልግ ገባች። ይህንን ነገር ባለበት ደስ ይለኝ። ምንድን ነገር የሆነ ነገር አልዋጠለን ወይ? የድሮ ሰፈራችሁ መላለስ ነበር። አንድ መጥፎ ዜና ይሰማል። የልጅ ሞት ላይ ልክ ያልሆነ ነገር። ወንድምህ ፖሊስ ጠርጥሮት ታስሮ ከሶስት ቀን በኋላ ተፈታ።
እርግጠኛ የሆነ መረጃ አለ። ሱኳን የሆነ ነገርማ አለ። ኧረ ተይ ዝም ብለሽ አትጨነቂ። ንገሪኝ እስቲ። ምንም የለም። ተይ ጠንቅቄ አውቃለሁ። ንገሪኝ እስቲ። አልዋሽሽም፣ እንዳየሁት ነው ያደረኩት። አበሽው እንዴ? የሆነ ግርማ ሞገስ ያለች። አዎ፣ መጀመሩን ጀምረናል። እሱም በጣም የሚወደኝ ይመስለኛል። ከጋንዛረ ብዙ የሚያስደስታቸው አይመስልም። አንደኛ ደረጃ መንግስት ይህ ነገር እንዲነሳ የሚፈልግ አይመስልም። ለምን? አላማው ሌሎች ወታደሮች ጋር እንዲደርስ አይፈልግም። እና ምን እናድርግ? እንደነገራችሁን ከሆነ በማህበራዊ ተቋማት በድር በወሳኝ ምክንያቶች ሰውየው እንደሞተ ተረጋግጧል። ተረጋግጧል። የእሱ መኖር ብዙ የሚያስጨንቃችሁ ከሆነ ብትገሉት ተጠያቂነታችሁ 0%። ምናክ በስመ አብ ወደ መንፈስ ቅዱስ የሴጣን ጆሮ ይደፈን። ወንድሜ እኮ ነው። ለማንኛውም እኔ ምን ስላለብኝ ተውሻ ልጅን የተደግደልካት ብቻንገል ኮልከከኝ ነው ለቀኝ ልጅ ኮልከከኝ ነው ነው ልንገር ልጅን ምን እንዳትገድል? እኔ እሷን ለማትረፍ ብዬ ሳጫውታት እጅ ላይ እንደሞተች አድርጌ የተናገርኩ እንጂ እኔ በፍጹም አልክ። በፍጹም
ወንድም እባክህን ተረጋጋ። እስኪ እቺን የመሰለች አበባ ልጅ ሆነችውናስ? እሱ ነው እንደዚህ እንድትሆን ያደረገ። እሱ ምን አረገ? ዋጋ ያስከፈላት የገዛ ስራውን። እሺ አሁን ይሄን ሰይጣን ሰው ሄደሽ ወደምሄድበት ሂድ ይዋለሽ ወይስ እኔ ራሴ በሚሄድበት መንገድ ላስገድ? እንዴት ብዬ ነው ሄድም ብለው ወዴት ሄድ ልበለው? በጣም ጥሩ እኔ በራሴ መንገድ አስገደዋለሁ። ሰማይና ስካውንም የታገስኩ ሰባት ይለብኝ። ምን ይያልክ? አሁን ነው ይሄን ቤት ለቀውጣ። ቤቱን ለቀውጣልኝ። እኔ ነኝ ይሄን ቤት ለቀውጣ። በሚገባ አይ የምትል ከሆነ ሀገርም ህዝብም እንደሞትክ ነው የሚያውቀው። እገላለሁ። መናን የጠጣችሁን ጽዋ ትጠጣለህ። እባክህ ነው እንደም እባክህ ከከና እባካችሁ ወረነት እንደፈለክ አታስፈራራኛው። እሺ አታያል። ይሁን ሰው ተነወጥ ነው ያሳለፍነው ከባድ የመከራ ጊዜ ነው። መከራ ደግሞ ጠንካራ ተከሻ ይፈልጋል። ምንን ጠንካራ ልነበረች? ለዚህ ሁሉ ምክንያቱ የሰይጣን ዳኝ የተባለ ሰይጣን ሳልገድል ነፍሴ ረፍት አታገኝ። እሱ ምን አረገ? ከልጅነት ጀምሮ የሱን ደስታ ብቶ ለኛ ደስታ ዋጋ ከፍሎልናል። እባክህ ነው እንድሜ እንደዚህ አታድርግ። ሰምኛለሽ? ልክ እሱን ሳልገለው ነፍሴ እረፍት አታገኝ። እገለዋለሁ። እባክ እባክ የኔ ፍቅር እሺ በለኝ። ማለት አንዴ ስሚ፣ እኔ በሬ አይደለሁም። እሺ ማንም ስለዛ ተብኝ አልፈረጠ። ይሄ እኮ መፍራት ፍርሃት አድርጋል። ክፉ ቀን ነው። አልሄድም አልኩሽ፣ አልሄድም። እባክህ እሺ በል። እባክህ ለልጃችን ስትል ልጄ በሆድ ያለ ለልጃችን ደግሞ ታስፈልገዋለህ። ክብርሽ ከዛ በፊት ግን ለመጨረሻ ጊዜ አንተ እዛ ምደቀ እኔ ራሴ ይሻት ይመጣል። በሚገባ ተከታተልከው? አዎ፣ አድራሻውን ቴክስት አድርጌልሃለሁ። የገስታው ባለቤት አብራው ለቅሶ ስትመላለስ የነበረች ሴት ናት። ጥሩ እማግዝህ ነገር አለ? አይ የለም።
አመሰግናለሁ። ቆና መጣል እዚህ ኪስ ውስጥ አለል። ለጠብስ እግዚአብሔር ይመስገን። ያሬድ ቤት ነው ሊሆን? ያሬዳው ክለብ ደርሼ መጣ ብሎ ይወጣል። ትንሽ ደቂቃ ካለሽ ላውራሽ ፈልጌ ነበር። ነይ ግቢ። እኔም ስፈልግሽ ነው የመጣሽው። ማድረክሽ ለከነሽ አንዳንድ ጊዜ ጸጸት አለንጋለሁ ሁሉ ጊዜ እየገረፈሽ ይኖራል። እኔ ከጸጸት ውጪ ያተረፍኩት ቅንጣት ታክል ደስታ የለም። ይቅርታ ልጠይቀው ይገባል። ሰላም ሰላም። እንዴት ነህ? ለቅሶ ላይ ይቻላል መሰለኝ በረታ። ምን አማራጭ አለ? የግዴን በርት ይቻላል። አረፍ በል ሻይ ቡና ልጋብዝ። አይዞሽ ሁሉም ነገር ደሞ ይስተካከላል። ደሞ ይምስራች አለ። ምስር ቢምንድነው እሱ? የዳኝ ልጅ ቦዲ ይሻላል። ምን? አለለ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 ለ
ይሄን እንደስታ ያበሰረ በእኔ ነኝ ማዘን የለበ መጽሐፍ ቅዱስ ምን ይላል መሰለ አፈርነህና ወደ አፈር ትመለሳለህ ነው ጥያቄው ወደ አፈር መች ነው መንገባው የሚለው እና የመሞቻችንን ቀን ብናውቀው ምን እናደርግ ይመስላል በሞቴ ንገረኝ እስቲ እኔ ግን ያ ክፉ ቀን ከመምጣቱ በፊት ደስታዬን የነጠቀኝ ሰው ገለዋል በስመ አብ ወልደ መንፈስ ቅዱስ አትደንግጥ እስከልኩ ይደቀ ወንድሜን ሰርፕራይዝ ማድረግ ፈልጌ ነበር ዋው እንዴት ሰርፕራይዝ እንደምወድ አትጠይቀኝ ሰርፕራይዙ ግን ምንድን ነው በደንብ አዳምጠኝ ከሰከስኩ መሰለኝ ምን ትሬንፒክ የተኛ ይመስል ምን እኮ አሁን ሰው መሰከከን ግልፍ ስለሚተኛ ሲተኛም ሲሄድም አይታወቅም ግን በእኛ እንድታውስ ምን ቢራ ወጣለው ይሄ ፍርጃ ወርቅብኝ መሰለህ እና ጉዳ አይ አይ ደህና ነኝ ያው እንደዛ ወርቁ ካይቹ ስለዚህ ስለሚደብራ ብቻ እንደ መንሳት አቃለ እንድታገዘኝ ይነበር ባል ታብቀማ ይሸመጣ አግዲዋል እኔ ነው ቢታገሰ ፈርስታ ወንዴ ታገኝ ይችላል ግጭ
ለግድያ ነው ሰርፕራይዙ እንዳትንቀሳቀስ የምትናዘዘው ነገር ካለ ተናዘዝ ምንም ምንም ነገር የማዝነው በምን እንደሆነ ታውቃለህ እንደኔ አይነት ጀግና በእንዳንተ አይነት ቦቅባቃ መሞቴ ነው አባክን ወንድሜ እሱ ነገር ዝቅ አድርገው ይሄንን ዝቅ የማደርገው እሱን ተኩሽ ከገደልኩት በኋላ አባክን ወንድሜ እሱ ነገር ዝቅ አድርገው ምን ያረክሽ ነው ዞር በይ እህቴ ና ተኩስ ዞር በይ እህቴ ዞር በይ ተኩስ እኔ ከገደልከኝ በኋላ እሱን ትገለዋለህ ዞር በይ ካላማያ ታጥራለህ እኔ ከገደልከኝ በኋላ እሱን ትገለዋለህ ዞር በይ ወንድሜ አንተ ምንም አታውቅም مسكين يا وادك سونا يا طهاتكو ديوتي ما فكرت زين اباكر الشبلي ناقي كسو يتشالي سي تاغنيال اباكر تجيو صمبري لا فكرت من يجارك شنو من دنو من يجارك شنو اتي من يجارك شنو اباكر بفطرش شنو نغير ودتاشارك አውርጁ ባክሽ ለምንሽ ባክሽ ወንድሞቼ እናንተ ስትገዳደሉ ነው ቁጭ ብዬ የማይመስላችኋል ባክሽ ባክሽ እሱን ነገር አውርጁ ያረድዬ ተወደኛለህ አይደል አዎ ለኔ ብለህ ምንም ታደርጋለህ አይደል አውርጁ ስሞትልሽ አውርጁ ወንድሜ ከልጅነት ጀምሮ ላልሰጠው ህትነት ከልብ ይቅርታ በለኝ ከልብ ይቅር ብዬሻለሁ ከልብ ግን እሱ ነገር ዝቅ እባክሽ እኔ እናንተ ወንድሞች ስትገዳደሉ ቆም የማይመስላችሁ እሺ ስለሆነች ከወንድም ጋር ይቅር ተባባሉ ተዋዳችሁ እንደምትኖሩ ቃል ካልገባችሁልኝ ራሴን አጠፋለሁ ደስ ብሎኛል ወንድሞች ንቀፍ ይሄ ነው ሰርፕራይዝ